ሰላም ብያለሁ ውድ ተማሪዎች ሀብታሙ ለገሰ ነኝ ከሀረማያ ዩኒቨርሲቲ የቢዝነስ እና ኢኮኖሚክስ ኮሌጅ ከኢኮኖሚክስ ትምህርት ክፍል በዚህ ኢኮኖሚክስ ኤንድ ማቴማቲክስ ባይ ሀብታሙ በተሰኘው የዩቲዩብ ቻናል ላይ እንግዲህ እስካሁን ድረስ የኢንትሮዳክሽን ቱ ኢኮኖሚክስ፣ ማክሮ ኢኮኖሚክስ፣ ኢኮኖሜትሪክስ በቀጣይም ደግሞ ቴክኖሎጂዎች ያው ሲፈቅዱልን ማቴማቲክስ ሌክቸር ቪዲዮዎች እየሰራን ነው የምንገኘው በመስራት ላይ ነው የምንገኘው። ሶ ከዚህ በፊት ኢኮኖሜትሪክስ የመጀመሪያውን ቻፕተር ሌክቸር ቪዲዮ ሰርተን ጨርሰናል። ሁለተኛውን ቻፕተር ሲምፕል ሊኒየር ሪግሬሽን ከዚህ በፊት ሁለት ቪዲዮዎች ሰርተናል። ስለዚህ አሁን ይሄ ሶስተኛው ነው የሚሆነው ማለት ነው። ሶ እነዛን ያልተመለከታችሁ ተማሪዎች ዲስክሪፕሽን ስር ላይ ሊንኮቹን አስቀምጥላችኋለሁ። ሶ ከናንተ እንግዲህ የሚጠበቁ ነገሮች አሉ። ከናንተ የሚጠበቁት ምንድነው? ከተመቻችሁ ላይክ ማድረግ ያው ምን ያህል ተማሪ እየወደዳቸው ነው የሚለውን ነገር ለማወቅ ይረዳናል። ከዛ ደግሞ ሊንኩን ሼር ማድረግ በተለያየ ዩኒቨርሲቲ ለሚማሩ ተማሪዎች፣ ምክንያቱም ይሄ ኮርስ በአሁኑ ሰዓት ኮመን ኮርስ ነው። ብዙ ተማሪዎች ደግሞ የሚከብዳቸውና የሚቸገሩበት ኮርስ ነው። በተጨማሪም ደግሞ በተለያዩ ዩኒቨርሲቲዎች የሚሰጠውም ፎርማቱም ዩኒፎርም እንዲሆን ምናልባት ሊያግዝ ይችላል ወደፊት ሁሉም በተለያየ መንገድ ከሚያስተምር አንድ ዩኒፎርም የሆነ ምክንያቱም አንድ ወጥ ካሪኩለም ነው ያለው። ስለዚህ የምናስተምረው ነገር ተቀራራቢ ወይ ደግሞ ተመሳሳይ መሆን አለበት። ለዛም ይረዳል። ሶ ሼር በማድረግ ለቻናሉ ደግሞ አዲስ ከሆናችሁ ሰብስክራይብ በማድረግ ቻናሉን ማበረታታት ትችላላችሁ ማለት ነው። ሶ ለዛሬ እንግዲህ የምንወያየው ስለ ሲምፕል ሊኒየር ሪግሬሽን በዋናነት ደግሞ ፓራሜትር ኤስቲሜሽን ላይ ነው ማለት ነው። ከዛ ውስጥ ደግሞ ሞር ፎከስ የምናደርገው ኦርዲናሪ ሊስት ስኩዌር ሜትድስ ኦፍ ኤስቲሜሽን ላይ ይሆናል ማለት ነው። ስለዚህ ከዚህ በፊት በነበሩ ቪዲዮዎች ላይ በተደጋጋሚ እንዳወራ ነው ሲምፕል ሊኒየር ሪግሬሽን ላይ አንድ ዲፔንዳንት ቫሪያብል እና አንድ ኢንዲፔንዳንት ቫሪያብል ነው ያለን። ራይት አንድ ዲፔንዳንት ቫሪያብል እና አንድ ዲፔንዳንት ቫሪያብል ነው ያለን። ሶ አሰምሽኖችንም አይተናል ከዚህ በፊት በነበረው ሌክቸር ቪዲዮ ላይ። ሶ ዛሬ ስለ ኤስቲሜሽን ነው የምናወራው ማለት ነው። እንዴት ነው ኢንተርሴፕቱን ኢንተርፕሬት ኤስቲሜት የምናደርገው ኢንተርፕሬትስ የምናደርገው እንዴት ነው ኮኤፊሽንቱን ወይ ደግሞ ስሎፕ ፓራሜትሩን ኤስቲሜት የምናደርገው ኢንተርፕሬት የምናደርገው የሚለውን ነገር ነው የምናየው። ሶ ሜተድስ ኦፍ ኤስቲሜሽን ነው ማለት ነው ሰብሴክሽናችን ታይትል። ሶ ዘ ፓራሜትርስ ኦፍ ኤ ሲምፕል ሊኒየር ሪግሬሽን ሞዴል ካን ቢ ኤስቲሜትድ ባይ ቫሪየስ ሜተድ ራይት። ሶ በዋናነት ሶስት ሜትዶች አሉ። የመጀመሪያው ኦርዲናሪ ሊስት ስኩዌር ሜትር ነው ኦኤልኤስ ተብሎ በዋናነት የሚታወቀው ነው። ሁለተኛው ሜተድስ ኦፍ ሞመንት ነው። ሶስተኛው ደግሞ ማክሲመም ላይክሊሁድ ሜትር ነው ራይት። ሶ ኦርዲናሪ ሊስት ስኩዌር ላይ ኢረር ተርሙ ሚኒማይዝ ለማድረግ ነው የምንሞክረው። ሜተድስ ኦፍ ሞመንት ላይ ከተቀመጡ ጀነራል ከሆኑ ስቴትመንቶች እነሳለን። ለምሳሌ ኤክስፔክትድ ቫልዩስ ኦፍ ዘ ኢረር ተርም 0 ነው፣ ኮቫሪያንስ ቢትዊን ዘ ኢረር ተርም ኤንድ ዘ ኢንዲፔንደንት ቫሪያብል 0 ነው ብለን ከነዛ ተነስተን አልፋ እና ቤታችንን ኢንተርሴፕት እና ኮኤፊሽንቱን ዲቨሎፕ ስናደርግ ነው ራይት ዲቨሎፕ ስናደርግ ነው። ሶ እያንዳንዱን በቀጣይ ሌክቸር ቪዲዮዎች የምናይ ነው የሚሆነው። ለዛሬ ስለ ሜተድስ ኦፍ ሊስት ስኩዌር ነው የምናወራው ማለት ነው ራይት። ሶ ኤስቲሜሽንስ ኦፍ አልፋ ኤንድ ቤታ የምንለው ኢንተርሴፕት እና ኮኤፊሽንት ፓራሜትር ማለታችን ነው። ከትሩ ፖፑሌሽን በተሰበሰበ ዳታ ኤስቲሜት የሚደረጉ ናቸው ራይት። ሶ ኤስቲሜሽንስ ኦፍ አልፋ ኤንድ ቤታ by least square meter or less involves finding the values of the estimates alpha hat and beta hat. so alpha እና ቤታ ስንል እዚህ ጋር እንደምታዩት ዝም ብለን እዚህ ጋር አልፋ እና እዚህ ጋር አልፋ እና ቤታ ስንል ትሩ ቫልዩአቸው ነው። ትሩ ቫልዩስ ኦፍ አልፋ ኤንድ ቤታ ማለታችን ነው። ከፖፑሌሽን በተሰበሰበ ዲፔንዳንት እና ኢንዲፔንዳንት ዳታ ፖፑሌሽኑ እንዳለ ዘ ሆል በሚይዝ የተሰበሰበ ዳታ ነው። ሶ አክቹአሊ ግን ያንን ማድረግ አንችልም። እኛ ሳምፕል ነው የሚኖረን። ስለዚህ ከሳምፕል ላይ ኤስቲሜት ነው የምናደርጋቸው እነዚህን ትሩ አልፋ እና ቤታን ኤስቲሜት አድርገን ብዙ ጊዜ ዲኖት የሚደረጉት በአልፋ ሀት እና ቤታ ሀት ነው ማለት ራይት። ዝም ብሎ አልፋ እና ቤታ ከሆነ ትሩ ፓራሜትሮች ናቸው ማለት ነው። አልፋ ሀት እና ቤታ ሀት ደግሞ ካልን በሳምፕል ዳታ ኮሌክት ተደርጎ ለዛ ሳምፕል ዳታ ደግሞ ሪግሬሽን ላይን ኤስቲሜት ተደርጎ ሚኒመም ኢረሩን ሚኒማይዝ ባደረገ መልኩ ትሩ ፖፑሌሽንስ ፓራሜትር አልፋ እና ቤታን ኤስቲሜት ያደርጋሉ የምንላቸውን ዲኖት የምናደርግበት ነው። ይሄ አልፋ ሀት እና ቤታ ሀት ከሆነ ማለት ነው ራይት። አልፋ ሀት እና ቤታ ሀት ከሆነ ትሩ ፖፑሌሽን ፓራሜትርን ዲኖት ነው የምናደርግበት። ነገር ግን ዝም ብሎ አልፋ እና ቤታ ግን ከሆነ ትሩ ፖፑሌሽን ፓራሜትር ነው ማለት ራይት። ሶ እነዚህ ፖፑሌሽን ፓራሜትሮቹን ኤስቲሜት ለማድረግ ነው አልፋ ሀት እና ቤታ ሀትን እንጠቀመው ማለት ነው። ሶ ኦርዲናሪ ሊስት ስኩዌር ሜትር ላይ በዋናነት የምንሰራው እነዚህን ቤታ ሀት እና አልፋ ሀትን እንዴት ነው ኤስቲሜት የምናደርገው፣ እንዴት ነው
ዲተርማይን የምናደርገው ቫልዩአቸውን እነዚህ ደግሞ ምን መሆን አለባቸው ቤስት ፕሮክሲ መሆን አለባቸው ለአልፋ እና ለቤታ expected values of the estimated values of alpha እና expected values of the estimated values of beta ከአልፋ እና ከቤታ ጋር እኩል መሆን አለባቸው so እንዴት ነው የምናደርገው ኢረሩን ሚኒማይዝ በማድረግ ነው right ኢረሩን ሚኒማይዝ በማድረግ ነው so in detail የምናየው ይሆናል so recall that the least square method involves minimizing the sums of the square residuals right ለምንድን ነው sum of square consider የምናደርገው እዚህ ጋር ሰሙን ብቻ ከወሰድን right ሰሙን ብቻ ከወሰድን የመጀመሪያው assumption መጀመሪያ ሁለተኛው ሶስተኛው assumption ከዚህ በፊት በነበረው ሌክቸር ቪዲዮ ላይ እንደምታስታውሱት the expected values of the error term 0 ነው right the expected values of the error term 0 ነው ምክንያቱም ኔጌቲቭ ቫልዩ በፖዚቲቭ ቫልዩ cancel out ስለሚደረግ ነው ኔጌቲቭ ቫልዩ በፖዚቲቭ ቫልዩ cancel out ስለሚደረግ ምኑን ነው ማለት ነው እኛ የምንወስደው sum of square residual ነው ማለት ነው residual ስንል disturbance term ማለታችን ነው residual ስንል error term ማለታችን ነው residual ስንል ሞዴል ላይ ያለ stochastic term ማለታችን ነው ማለት ነው so ለምሳሌ አሁን ዳታ ሰበሰብን x አለን x dependent variable ነው independent variable ነው sorry y dependent variable right so the values of y depends on the values of x or x is explanatory variable while y is explained variable ነው so ከሳምፕል የሰበሰብነው ዳታ ይሄን ያሳያል ስካተርድ ፕሎት አለን እዚህ ጋር so እዚህ ፖይንት ላይ ለምሳሌ እንደዚህ አይነት x ያለው ያ ከዛ ኦብዘርቬሽን የሰበሰበው ዳታ respective values of y ያለው ማለት ነው so የእያንዳንዱን combinations of x and y ኮሌክት አደረግን so ምንድነው የምንፈልገው ለዚህ ስካተር ፕሎት ከዚህ ዳይሬክትሊ ከሰው ወይ ደግሞ ከኦብዘርቬሽናችን የተሰበሰበውን ዳታ ቤስት ፊት የሚያደርግ ሪግሬሽን ላይን መፍጠር ነው ማለት ነው ኢረሩ ዝቅተኛ የሆነ ሪግሬሽን ላይን ነው ያ ደግሞ ኤስቲሜትድ የምናደርገው ነው ማለት ነው so as much as possible ይሄ ኤስቲሜትድ ሪግሬሽን ላይኑ ከተሰበሰበው ዳታ አንፃር ኢረሩ በጣም ሚኒመም መሆን አለበት ማለት ነው so እዚህ ጋር እንደምታዩት y hat እዚህ ጋር እንደምናየው y hat is equal to beta naught plus beta 1 x ይላል right so beta naught ግን hat አለው beta 1ም hat አለው ይሄ ማለት ኤስቲሜትድ ነው ማለት ነው ኤስቲሜትድ ኢንተርሴፕት and estimated coefficient ማለታችን ነው እዚህ ጋር y hat ደግሞ የሚለው estimated values of the dependent variable ነው ማለት ነው so እዚህ ጋር በግልጽ እንደሚታየው ላይኑ upward sloping ነው so it indicates positive relation between the dependent and the independent variable ነገር ግን ዲቪዬሽኖች አሉ right ዲቪዬሽኖች አሉ ሁሉም ስካተር ፕሎቶች ነጥቦች እዚህ ጋር የተቀመጡት ነጥቦች እንዳለ ሪግሬሽን ላይኑ ላይ አያርፉም ስለዚህ ከሪግሬሽን ላይኑ ያለው ልዩነት እንዳለ ዲቪዬሽን እንዳለ it's going to be represented by the error term ነው ማለት ነው so ኢረሩ ፖዚቲቭ ሊሆን ይችላል ኔጌቲቭ ሊሆን ይችላል ማለት ነው so ከላይኑ በላይ ከሆነ ፖዚቲቭ ነው እዚህ ጋር ለምሳሌ በቀይ እዚህ ጋር እንደሚታየው ፖዚቲቭ ነው ማለት ነው እዚህ ጋር ያለው ኢረር ፖዚቲቭ ነው ማለት ነው እዚህ ታች ደግሞ ኮንሲደር ደግሞ ብናደርግ ደግሞ ኔጌቲቭ ነው ማለት ነው right ላይኑ ላይ ደግሞ ካለ ደግሞ ኢረሩ ዜሮ ነው so ኢረር ተርም ራንደም ነው ፖዚቲቭ ሊሆን ይችላል ኔጌቲቭ ሊሆን ይችላል ዜሮ ሊሆን ይችላል እንደዚህ አይነት ላይኖች በጣም ብዙ ሊኖሩ ይችላሉ በጣም ብዙ ላይኖች እዚህ ጋር ልንሰራ እንችላለን በኦኤልኤስ ግን የምንፈልገው right ordinary square method ላይ ግን የምንፈልገው ይሄንን ኢረሩን ሚኒማይዝ የሚያደርግልን ነው right sum of square ኢረሩን ሚኒማይዝ የሚያደርግ ፖይንት ነው የምንፈልገው ማለት right ሚኒማይዝ የሚያደርግ ፖይንት ነው የምንፈልገው so sum of square residualን ሚኒማይዝ የሚያደርግ ነው የምንፈልገው so sum of square residual ስንል true አለ እዚህ ጋር yi ምንም hat የለውም right true value አለ minus estimated አለ right so በትሩ እና በኤስቲሜትድ መሐከል ያለው ልዩነት ኢረሩ ነው ማለት right ኢረሩ ነው ማለት ነው ወይ ደግሞ በዚህ መንገድ መግለጽ እንችላለን y አለን እዚህ ጋር y minus y hat ማለት beta naught hat plus beta 1 hat times x ነው ስለዚህ in a place of y hat we can simply use beta naught plus beta 1 x1 right ከዛ ስኩዌር አለን ኢረር ስኩዌሩን ነው የምንፈልገው ምክንያቱም ሰሜሽንስ ኦፍ ዘ ኢረር by default 0 ሊሆንብን ይችላል right ምክንያቱም ኔጌቲቭ ቫልዩ አለ ኢረር ፖዚቲቭ ቫልዩ አለ ስለዚህ ሰሜሽኑን ስንሰራ 0 ልናገኝ እንችላለን so ያ ደግሞ ሚስሊድ ሊያደርገን ይችላል ስለዚህ ኢረር ስኩዌሩን እንወስዳለን ስኩዌሩን ስንወስድ ኔጌቲቭ ቫልዩም ሆነ ፖዚቲቭ ቫልዩም ሆነ at the end of the day የምናገኘው ፖዚቲቭ ነው ማለት ነው so ያንን ኢረር ሚኒማይዝ ማድረግ ነው የምንፈልገው right ኢረሩን ሚኒማይዝ የሚያደርግልን ላይን ነው የምንፈልገው ያንን ኢረር ሚኒማይዝ የሚያደርግልን አልፋ hat estimated values of
the intercept and beta hat estimated values of the parameter coefficient parameter ነው የምንፈልገው ማለት ነው so summation ስንል ሌላው ነገር እዚህ ጋር summation ስንል I starting from 1 up to n ነው ካሁን በኋላ summation ስንል by default we mean I starting from 1 up to n ማለታችን ነው ይሄ ማለት n numbers of observation አችን ነው የሚያሳየው total numbers of sample size አችን ነው የሚያሳየው I ደግሞ የመጀመሪያው የሁለተኛው የሶስተኛው ያለ horizontally summation ነው ማለት ነው ስለዚህ ካሁን በኋላ summation ስንል by default we mean I starting from 1 up to the last up to n ማለታችን ነው ማለት ነው so how do we do that እንዴት ነው minimum sum of square-ን minimize የምናደርገው right እንዴት አድርገን ነው sum of square-ን minimize የምናደርገው የሚል ጥያቄ ሊኖራችሁ ይችላል so እዚህ ጋር እንግዲህ ትንሽ የካልኩለስ ዕውቀት ያስፈልገናል ያው ኢኮኖሜትሪክስ ኮንሴፕቱን መረዳት ወሳኝ ነገር ነው ኮንሴፕቱን የግድ ማወቅ ይኖርብናል ግን ደግሞ ከኮንሴፕቱም እንደገና ደግሞ በተጨማሪ ደግሞ የማቴማቲክስ ዕውቀት ደግሞ ትንሽ ያስፈልገናል ማለት ነው so take the partial derivatives with respect to beta naught and beta 1 so መጀመሪያ የምናደርገው የሰሜሽንስ ኦፍ ኢረር ስኩዌር አለን እሱ ሚኒማይዝ ማድረግ ነው የምንፈልገው so ሚኒማይዝ ስናደርግ ወይ ደግሞ ማክሲማይዝ ስናደርግ ካልኩለስ ላይ እንደምታውቁት ሚኒመም የሚሆንበት ቦታና ማክሲመም የሚሆንበት ቦታ ላይ ሁሉ ጊዜ ስሎፕ 0 ነው ራይት ለምሳሌ እንደዚህ አይነት ግራፍ ቢኖረን so ስሎፑ መጀመሪያ አካባቢ ላይ ራይት መጀመሪያ አካባቢ ላይ እዚህ አካባቢ ላይ ፖዚቲቭ ነው የሚሆነው እዚህ አካባቢ ደግሞ ኔጌቲቭ ነው የሚሆነው እዚህ ጋር ግን ከላይ ያለውን ስሎፑን ግን ብትፈልጉ ግን ምንድነው የምታደርጉት የግድ ታንጀንት ላይን መሳል አለባችሁ የዛ ታንጀንት ላይን ደግሞ ስሎፑ 0 ነው የሚሆነው ስለዚህ ማክሲመም ፖይንት ላይ ሁሉ ጊዜም ስሎፕ 0 ነው በተመሳሳይ በነገራችን ላይ ሚኒመም ፖይንት ላይ ስሎፓችን 0 ነው የሚሆነው ሶ በምንድነው የምንለያቸው ማለት ነው በሰከንድ ኦርደር ዴሪቬቲቭ ነው ሰከንድ ኦርደር ዴሪቬቲቭ አድርገን with respect to the given variable ሰከንድ ኦርደር ዴሪቬቲቭ አድርገን የምናገኘው ሪዛልት ኔጌቲቭ ከሆነ ያ ፖይንት ማክሲመም ፖይንት ነበር ማለት ነው right so ከዛ ፖይንት በኋላ የምናገኘው ነገር ኔጌቲቭ ከሆነ ያ ፖይንት ማክሲመም ፖይንት ነበር ከዛ በኋላ የምናገኘው ፖዚቲቭ ከሆነ ያ ፖይንት ሚኒመም ፖይንት ነበር ነው so እኛው የምንፈልገው ኢረር ተርሙን ሚኒማይዝ ማድረግ ነው ሚኒማይዝ የሚያደርግልን ፓራሜትር ነው አልፋ እና ቤታ ሃትን ነው አልፋ ሃትና ቤታ ሃት ማንን ኤስቲሜት ለማድረግ ትሩ አልፋ እና ቤታን ኤስቲሜት ለማድረግ ነው ማለት ነው አልፋ ሃትና ቤታ ሃት ኢረሩን ሚኒማይዝ የሚያደርጉልን ሰም ኦፍ ስኬር ኢረሩን ሚኒማይዝ የሚያደርጉልን ነው ፈልገው so take the partial derivative with respect to beta naught and beta 1 so derivation ደግሞ ስሎፕ ነው የሚያሳየው by default so maximum ቦታና ሚኒመም ቦታ ምን ብለናል ስሎፕ 0 ነው የሚሆነው so set the partial derivative equal to 0 so ዛ ፖይንት ላይ ኦፕቲመም ፖይንት መሆን አለበት so ኦፕቲመም ስንል ያው እንደምታውቁት እንደ ሁኔታው ነው ለምሳሌ ሬቨኑ ከሆነ ፕሮፊት ከሆነ ምናምን ከሆነ ማክሲመም ማለታችን ነው ኮስት ከሆነ ደግሞ ከኢኮኖሚክ አንፃር ኦፕቲመም ነው ሚኒመም ነው so እዚህ ጋርም ኦፕቲመም ፖይንት ምንለው ኢረራችንን ሚኒማይዝ ማድረግ ነው ስለዚህ ሚኒመም ፖይንቱን እየፈለግን ነው ማለት right ፈርስት ኦርደር ዴሪቬቲቭ አድርገን with respect to ቤታ ኖት እና ቤታ 1 ከዛ በኋላ ከ0 ጋር እኩል እናደርገውና we'll go for solving for beta naught and beta 1 ይላል ማለት ነው ሶስቱ ነገሮች ነው የምናደርገው take the partial derivative with respect to beta naught and beta 1 set the partial derivatives equal to 0 and solve for beta naught and beta 1 so ይሄንን ማድረግ እንጀምር እስኪ so ቅድም እዚህ ጋር አስቀምጠናል ያው እዚህ ጋር አስቀምጠናል ኢረር ተርሙ ምን እንደሆነ አስቀምጠናል so ኢረር ተርሙ ማለት y minus y hat summations of y minus y hat square ነው እንፈልግ ወይ ደግሞ ኢረር ተርም ስንል by default ኢን እንጠቀም እንችላለን ዩ እንጠቀም እንችላለን ይሄ ዩ ማለት እዚህ ጋር ያለ ነው ምንድነው ማለት ነው y አለን true የሆነው actual የሆነው አለ ከዛ ደግሞ estimate ያደረግነው ደግሞ አለ right estimate ያደረግነው y hat አለ በሁለቱ መካከል ያለው ልዩነት ኢረሩ ነው እኛ ደግሞ የፈለግነው የኢረሩን sum of square ነው so እዚህ ታች ላይ summations of y minus y hat square አድርገናል ማለት ነው so ይሄ ማለት u ነው so the error square ማለት ነው summations of the error square so estimated ደግሞ beta naught hat plus beta 1 hat x ነው ብለናል so in a place of this one we just substitute by beta naught plus beta 1
xiን ሰብስቲዩት አድርገናል ማለት ነው ስለዚህ የዚህን summation of error square አግኝተናል summation of error square ደግሞ አሁን with respect to beta not with respect to beta 1 ዴሪቬት እናደርገዋለን ከዛ በኋላ ደግሞ ከ0 ጋር እኩል እናደርገዋለን ሚኒማይዝ ኢረሩ ሚኒማይዝ የሚሆንበትን ቦታ ለማወቅ ከዛ በኋላ ያንን ሚኒማይዝ የሚያደርገውን ኢንተርሴፕት እና ኮኤፊሺየንት ኦፍ ፓራሜትር ዲተርማይን እናደርጋለን ማለት ነው ራይት ይሄንን ነው የምንሰራው ሶ ቀላል ነው የካልኩለስ ትንሽ የካልኩለስ ኮንሴፕት ብቻ ነው ማስተዋወስ የሚጠበቅብን ማለት ነው ሶ ቴክ ዘ ፓርሻል ዴሪቬቲቭ with respect to beta ነው ስለዚህ መጀመሪያውን ኢረር ሰሜሽንስ ኦፍ ዘ ኢረር ስኩዌሩን with respect to beta ኖት ዴሪቬት እናድርገው ሶ እዚህ ጋር እንደምታዩት እዚህ ጋር በግልጽ እንደተቀመጠው እዚህ ጋር ማሰምርበት በግልጽ እንደተቀመጠው ፓርሻል ዴሪቬቲቭ ኦፍ ራይት ፓርሻል ዴሪቬቲቭ ኦፍ ዘ ኢረር ተርም with respect to beta ኖት ያደረግነው ነው ማለት ነው with respect to beta ኖት ያደረግነው ነው ሶ እዚህ ጋር y ያለን ራይት እዚህ ጋር y ያለን እዚህ ጋር ደግሞ y hat ነው ያለን ማለት ነው y hat ማለት ያው ቤታ ኖት hat + ቤታ 1 hat xi ነው ብለናል ከዛ ስኩዌር ስናደርገው ዘ ኢረር ስኩዌር ነው ማለት ነው ይሄንን ምረው ያደረግነው ያለው with respect to ቤታ ኖት ነው ዴሪቬት ያደረግነው ያለው አሁን ምረው አፕላይ ማድረግ ያለብን የካልኩለስ ኮንሴፕት ነው ዴሪቬሽን የተለያዩ ሩል ኦፍ ዴሪቬሽኖች አሉ አዲሽን ሰብትራክሽን ሩል አለ ፓወር ሩል አለ ቼን ሩል አለ ኮኤፊሺየንት ሩል አለ ሶ የተለያዩ ሩልስ ኦፍ ዴሪቬሽኖች አሉ ራይት ሶ እነዛን አፕላይ ማድረግ ያለብን ሶ በዚህ ኬዝ አሁን ቼን ሩል አፕላይ ማድረግ ያለብን ምክንያቱም እዚህ ጋር ኤክስፕረስ ያደረግን ያለነው ነገር እዚህ ጋር ኤክስፕረስ ያደረግን ያለነው ነገር ኢረር ተርም ነው ኢረር ተርም እንደገና ደግሞ the functions of እነዚህ ቫሪያብሎች ነው y ቤታ ኖት ቤታ 1 እና xi ራይት ስለዚህ ሁለት ነገሮች አሉን ማለት ነው at same time ደግሞ እዚህ ጋር ደግሞ ስኩዌር አለን ራይት ስኩዌር አለን ስለዚህ ቼን ሩል እንጠቀማለን ፓወር እና ቼን ሩል እንጠቀማለን ማለት ነው ወይ ደግሞ በሌላ መንገድ ይሄን ነገር ኤክስፕረስ ለማድረግ ኮንፊውዝ እንዳትሆኑብኝ እዚህ ጋር ይሄ ማለት ከላይ ተቀመጠው ነገር ማለት ሰሜሽንስ ኦፍ ራይት ui ስኩዌር ማለት ነው ራይት ሰሜሽንስ ኦፍ ዘ ኢረር ተርም ስኩዌር ማለት ነው ሰሜሽንስ ኦፍ ዘ ኢረር ተርም ስኩዌር ማለት ነው ምክንያቱም y minus y hat ነው ይሄኛው ዘ ሆል ይሄ እዚህ ጋር ኢንዲኬት የሚያደርገው y hat ነው ስላለን y minus y hat ኢረር ተርም ነው ብለናል ስለዚህ ሰሜሽንስ ኦፍ ዘ ኢረር ተርም ስኩዌር ነው ስለዚህ ይሄን ለመስራት ምን እንጠቀማለን ማለት ነው ቼን ሩል እንጠቀማለን ዴሪቬት ያደረግነው ስለሆነ ማለት ነው ራይት ሶ derivations of this the error term square summations of the error term square with respect to beta ኖት ያደረግን ነው ማለት ነው እዚህ ጋር with respect to beta ኖት ያደረግን ነው ማለት ነው ሶ ምንድነው የሚሆነው ማለት ነው እዚህ ጋር with respect to beta ኖት ዴሪቬት እናደርገው እዚህ ጋር የምናገኘው ሪዛልት አለ ራይት ይሄንን ሰሜሽን ያው ሰሜሽኑን ብናወጣውም ከውስጥም ቢሆን derivations of sum እና sum of the derivative የሚሰጠን ሪዛልት ዘ ሴም ነው ምንም ልዩነት የለውም ሶ ሰሜሽኑን ፋክተር አውት አደረግነውና ከውስጥ ያለውን ይሄን ሙሉ ለሙሉ ዴሪቬት ማድረግ ይኖርብናል ማለት ነው ሶ ቼን ሩል ነው የምንጠቀመው ሶ እዚህ ጋር ኤክስፖነንት 2 አለን ሶ 2 ወደዚህ ይመጣል ከዛ በኋላ ደግሞ ውስጥ ያለውን ብቻ እንደገና ደግሞ ዴሪቬት እናደርጋለን መጀመሪያ ዘ ሆል ፈንክሽኑን ዴሪቬት አደረግን ሶ ኤክስፖነንቱ መጣ 2 ታይምስ ሆነ ከላይ ደግሞ 2 - 1 እናደርጋለን ሶ 1 ይቀራል ስለዚህ እዚህ ጋር ምንም የምንጽፈው ነገር አይኖርም ማለት ነው ከዛ በመቀጠል ኢንተርናል ፓርቱን ብቻ ደግሞ እንደገና ደግሞ ዴሪቬት እናደርጋለን ራይት ኢንተርናል ፓርቱን ብቻ እቺን ብቻ እንደገና ደግሞ with respect to beta ኖት ዴሪቬት እናደርጋለን ራይት with respect to beta ኖት ዴሪቬት እናደርጋለን so derivations of yi with respect to beta ኖት 0 ነው derivations of beta ኖት with respect to beta ኖት 1 ነው derivations of beta 1 with respect to beta ኖት 0 ነው ስለዚህ እዚህ ጋር 0 ነው ያገኘነው with respect to y እዚህ ጋርም 0 ነው ያገኘነው with respect to beta ኖት with respect to beta 1 ግን አንድ ነው የምናገኘው ራይት derivations of beta ኖት with respect to beta ኖት ነገር ግን እዚህ ጋር ኔጌቲቭ ሳይን አለን ራይት ሶ -1 ይሆናል ማለት ነው ሶ በ-1 እናበዛዋለን ማለት ነው ራይት ሶ ኤክስፖነንቱ ወደዚህ መጣ ኢንተርናል ፓርቱን ደግሞ ዴሪቬት ስናደርግ -1 አገኘን ስለዚህ -1 እዚህ ጋር አለን ማለት ነው ራይት ሶ ኔጌቲቭ ታይምስ 2 -2 ይሆናል ማለት ነው ራይት እዚህ ጋር -2 ይሆናል ሶ -2 times summations of yi minus y hat ነው ማለት ነው right ይሄ partial derivatives of the summations of the error square with respect to beta ኖት አድርገን ያገኘነው ሪዛልት ነው ማለት right so የዚህ ሪዛልት ነው ማለት ነው partial derivative of summations of the error square with respect to beta ኖት derivative አድርገን ያገኘነው ሪዛልት ይሄ ነው ማለት right -2
times summations of yi minus y hat right ይሄ እንግዲህ ከፈለጋችሁ እንደዚህ ማስቀመጥ ትችላላችሁ ከፈለጋችሁ ደግሞ by default y hat ብቻ ብላችሁ ደግሞ ኤክስፕረስ ማድረግ ትችላላችሁ ማለት ነው right y hat ብቻ ብላችሁ ደግሞ ኤክስፕረስ ማድረግ ትችላላችሁ so አሁን summations of error square መጀመሪያ ያገኘን right ይሄ ነው አለን summations of the error square አስቀመጥን summations of the error square አስቀመጥን ከዛ ይሄን summations of the error square with respect to beta not derivate አደረግነው ሪዛልት አገኘ right ሪዛልት አገኘ then the next thing ምንድነው እኛ የምንፈልገው አልፋ እና ቤታ ኢረሩን ሚኒማይዝ የሚያደርጉልን ነው right ኢረሩን ሚኒማይዝ የሚያደርጉልን ነው ሚኒማይዝ ደግሞ የሚሆነው ፈርስት ኦርደር ዴሪቬቲቫቸው ከ0 ጋር እኩል ሲሆን ነው ብለናል ስለዚህ እዚህ ጋር ይሄን ያገኘነው ሪዛልት ከ0 ጋር እኩል አድርገን ቤታ ኖታችንን ዲተርማይን ማድረግ እንችላለን ማለት ነው so setting the partial derivative equal to 0 ይቀጥላል ማለት ነው መጀመሪያ ኢረር ተሙ ምንድነው አለ ኢረር ተሙ y minus y hat ነው አለ right summations of the error square ደግሞ summation of ui square ነው አለ ui ደግሞ y minus y hat ነው አለ ከዛ ምን አደረገን with respect to beta not derivate አደረግነው with respect to beta not derivate ስናደርገው ሪዛልት አገኘን by applying chain rule right and power rule so ይሄን ሪዛልት አገኘን ይሄን ከ0 ጋር እኩል አደረግነው ማለት ነው right ከ0 ጋር እኩል አደረግነው so አሁን ከዚህ ሪዛልት ላይ በቀላል መንገድ ቤታ ኖትን ዲተርማይን ማድረግ እንችላለን ማለት ነው ምናልባት ቱን ካንስል አውት ማድረግ እንችላለን ኮንፊውዝ እንዳትሆኑ በዛኛው ሳይድ ያለን 0 ነው right በዚህ ጋር ያለን 0 ነው እዚህ ጋር ደግሞ ሁለት ሳይኖች አሉ ኔጌቲቭ አለ ኔጌቲቭ ታይምስ y ያው ኔጌቲቭ ይሆናል ኔጌቲቭ ታይምስ ኔጌቲቭ ፖዚቲቭ ይሆናል ስለዚህ ሁለት ደግሞ ሁሉንም ነው የሚያበዛቸው ስለዚህ ለምሳሌ እዚህ ጋር ኔጌቲቭ የሆነውን ወደዛ ብንወስደው ፖዚቲቭ ይሆናል ቱን እንደያዘ ነው የሚሄደው እዚህ ጋር ደግሞ ፖዚቲቭ የሆነውን ቱን እንደያዘ ነው የሚቀረው right so 2 divided by 2 መጥፋት ይችላል ማለት ነው so the partial derivative equal to 0 so partial derivative equal to 0 ማድረግ አለብን ስለዚህ ሴት አደረግን እዚህ ጋር ከ0 ጋር እኩል አደረግነው right ከ0 ጋር እኩል አደረግነው ነገር ግን እዚህ ጋር ማይነስ 2 አለን እዚህ ጋር ደግሞ 0 ነው ያለን ስለዚህ ሁለቱንም ሳይድ ማጣፋት እንችላለን ስለዚህ ሁለቱን ቱን ካንስል አውት ማድረግ እንችላለን ኔጌቲቭ ቱን ካንስል አውት ማድረግ እንችላለን ማለት ነው and then what solving for beta not ከዛ ቤታ ኖትን ሶልቭ እናደርጋለን so already ቱን አጥፍተናታል እዚህ ጋር ይሄ ነው ያለን right እዚህ ጋር ያለን already result ይሄ ነው summations of yi minus beta not plus beta 1 xi is equal to 0 ነው right is equal to 0 ነው so summation ሁሉንም ነው የሚያበዛው እዚህ ጋር ያለው summation ሁሉንም ነው የሚያበዛው summations of yi minus summations of beta not minus right summations of beta 1 x1 ነው የሚሆነው ማለት right so summations of yi አለን minus summations of beta not አለን minus summations of beta 1 xi አለን ምክንያቱም ሰሜሽኑ እዚህ ፓራንተሲስ ውስጥ ብራኬት ውስጥ ያሉትን ሁሉንም ነው የሚያበዛው is equal to 0 አለ right is equal to 0 አለ then እዚህ ጋር ምን አይነት ነገር እንጠቀማለን ማለት ነው summations of beta not ያው beta not intercept ነው ብለናል right beta not intercept ነው ብለናል so summations of beta not ማለት n times beta not ማለት ነው ለምሳሌ 4 5 5 5 5 የሚሉ ቁጥሮች ቢኖሩን ድምራቸው 20 ነው አይደል ድምራቸው 20 ነው so 5 ሲደመር 5 ሲደመር 5 ያላችሁ 4 ጊዜ ቢደምሩም 5 ነው የምታገኙት 4 ጊዜ 5 ብትሉ 5 ነው የምታገኙት right ስለዚህ summations of beta not እና n times beta not የሚሰጡት ሪዛልት እኩል ነው ስለዚህ n times beta not አደረግነው እዚህ ጋር ደግሞ beta noትን ፋክተር አውት አደረግናት because summations of beta 1 hat xi እና beta 1 hat times summations of xi የሚሰጡት ሪዛልት the same ነው ምክንያቱም multiplication ስለሆነ 5 times 7 እና 7 times 5 የሚሰጣችሁ ሪዛልት the same ነው then ምን አደረግን እዚህ ጋር summations of yi minus n times beta not minus beta 1 times summations of xi ይላል right xi ይላል እኛ ግን የምንፈልገው ማንን ነው እዚህ ጋር እኛ የምንፈልገው ቤታ ኖትን ነው right ቤታ ኖትን ነው ምክንያቱም የመጣንበት መንገድ መጀመሪያ ኢረር ተሙን አወቀን ኢረር ተሙ y minus y hat ነው አለን so summations of error square-ን ፈለግን እሱን አገኘን ከዛ በኋላ ያንን summations of the error square-ን with respect to beta not derivate አደረግን ሪዛልት አገኘን ከዛ በኋላ ያንን ከ0 ጋር ነው እኩል ያደረግነው right ከ0 ጋር ነው እኩል ያደረግነው so
እየፈለግን ያለነው ቤታ ኖትን ነው ማለት ነው ኢረሩ ሚኒማይዝ የሚያደርገውን የቤታ ኖት ሪዛልት ነው እየፈለግን ያለነው ስለዚህ እቺን ኢኳል ሳይኑን እናሻግራታለን ሶ ኢኳል ሳይኑን ስናሻግረው ያው ፖዚቲቭ ይሆናል ባይ ዲፎልት ኢኳል ሳይኑን ስናሻግረው ሶ ፖዚቲቭ ሪዛልት እናገኛለን ማለት ነው ሶ እዚህ ጋር we have n times beta note ይሄ ኢኳል ሳይኑን ሲሻገር n times beta note እናገኛለን ሶ ሌሎቹ እንዳሉ ናቸው summations of yi minus beta 1 times summations of xi ያለን እንዳለ ነው ማለት ነው ስለዚህ ቀጣይ የምናደርገው ምንድነው ማለት ነው ሶ አሁን እኛ እየፈለግን ያለነው still beta 1 ነው ሶ we can divide both side by n over n ማድረግ እንችላለን ማለት ነው ሶ እዚህ ጋር n በn ይጠፋል right n በn ይጠፋል እዚህ ጋር ደግሞ summations of yi minus beta 1 hat times summations of xi ይቀረናል ማለት ነው right beta 1 times summations of xi ይቀረናል ሶ አሁን ይሄንን ፋርዘር በደንብ ማቅለል የሚቻልበት ሁኔታ አለ እንዴት ነው ማድረግ የምንችለው ለየብቻ ሁለቱንም ማካፈል እንችላለን ሶ n over n ያው ይጠፋል by default so summations of y over n beta 1 times summations of xi over n ማድረግ እንችላለን ማለት ነው right over n ማድረግ እንችላለን ይሄ ደግሞ ያው ስታቲስቲክስ ላይ እንደምታውቁት የራሱ ሚኒንግ አለው ለምሳሌ ይሄኛው ማለት እዚህ ጋር ምናልባት እንዳልሸፍናችሁ ተለቅላ አድርገው ያ ይሄ ለምሳሌ ማለት ይሄ ማለት the mean of y ማለት ነው ወይ ደግሞ y bar ነው right y bar ብለን ዲኖት የምናደርገው የy average ማለት ነው እቺኛዋም እንደገና ለብቻዋ ደግሞ ምንድናት ስታቲስቲክስ ላይ እንደምታውቁት እቺ x bar ናት right x bar ናት so beta not is equal to y bar minus right beta 1 እንዳለን ነው beta 1 hat እንዳለን ነው ያው ለመጻፍ በደንብ አይመችም እንግዲህ beta 1 hat እንዳለን ነው times x bar ነው ማለት ነው ስለዚህ sum of square residualun sum of square errorun minimize የሚያደርግልንን ኢንተርሴፕት ወይ ደግሞ ፓራሜትር በዚህ መንገድ ኤስቲሜት ማድረግ እንችላለን ማለት ነው right በዚህ መንገድ ኤስቲሜት ማድረግ እንችላለን so beta not is equal to y bar minus beta 1 times beta 1 hat times x bar so ይሄ ማለት summations of yi over n y bar ነው summations of xi over n x bar ነው ስለዚህ beta not ማለት ኢንተርሴፕታችን estimated ኢንተርሴፕታችን the mean of y minus beta 1 hat times the mean of x ነው ማለት ነው ስለዚህ ከዚህ ምን እንረዳለን ከዚህ ምን እንረዳው beta 1 hatን እስካላወቀን ድረስ beta notን ለማወቅ እንደሚከብደን ነው ማለት ስለዚህ beta 1 hatንም እንደገና አሁንም ኤስቲሜት ማድረግ አለብን ግን እንዴት ነው beta 1 hatን ኤስቲሜት የምናደርገው beta 1 hatን ኤስቲሜት ለማድረግ አሁንም ተመሳሳይ ፕሮሲጀር ነው የምንከተለው right so beta 1 hatን ኤስቲሜት ለማድረግ ተመሳሳይ ፕሮሲጀር ነው የምንከተለው መጀመሪያ ኤረር ተማችን እንፈልጋለን ኤረር ተሙ ደግሞ y minus y hat ነው ብለናል so sum of square of the error term እንፈልጋለን ፎርሙላው አለ እሱን እናስቀምጣለን ከዛ ያንን with respect to beta 1 ዴሪቬት እናደርጋለን ዴሪቬት ያደረግነው ደግሞ ሚኒመሙ ስለሆነ እንፈልገው is equal to 0 እንለዋለን so ከዛ ላይ beta 1ን ሶልቭ እናደርጋለን ማለት ነው so beta 1ን በመፈለግ ሂደት ውስጥ in a place of beta not ይሄን ፎርሙላ መጠቀም እንችላለን ማለት ነው which is y bar minus beta 1 x ባርን መጠቀም እንችላለን ማለት ነው so በዚህኛው ቪዲዮ ሁለቱንም ለመስራት ነበር ያሰብኩትኝ ግን ፕላትፎርሙ ብዙም አመቺም አይደለም በተለይ ለመጻፍ የተመቸኝ አይደለም so የሆነ ያህል ግን ቢያንስ ኢንት ታገኛላችሁ ብዬ አስባለሁ ጥያቄዎች ካሏችሁ ወይ ደግሞ ማቴሪያሎች የምትፈልጉ ከሆነ ከዚህ ጋር በተያያዘ ወይ ደግሞ እንዲደገምላችሁ የምትፈልጉት ፓርት ካለ መጠየቅ ትችላላችሁ so በቀጣይ ሌክቸር ቪዲዮ ደግሞ እንዴት beta 1ን ወይ ደግሞ ኮኤፊሺየንት ፓራሜትሩን ኤስቲሜት ማድረግ እንደምንችል እናያለን ማለት ነው መልካም ጊዜ